በመጨረሻም አንድ ዝርዝር ዘገባ ነግረናችሁን ይለያይ በአሁኑ ወቅት በትግራይ ክልል ረሃብ ሊያስከትል ይችላል የሚያስብል የምግብ እጥረት እንደሌለ በረሃብ ምክንያት የሞተ የክልሉ ነዋሪም አለመኖሩን አረጋግጫለሁ ሲል የኢትዮጵያ መንግስት ትላንት ማምሻውን የሰጠውን መግለጫ እንመለከታለን የጠቅላይ ሚኒስትር ጽፈት ቤት ለሁለተኛ ጊዜ በትግራይ ክልል ወቅታዊ ጉዳይ ላይ ባዘጋጀው በዚህ መግለጫ ላይም የጤና ሚኒስትሯ ዶክተር ሊያ ታደሰ የአደጋ ስጋት ስራ መራር ኮሚሽነሩ አቶ ምትኩ ካሳ በጤናና ሰብዊ ድጋ ዛፎች ላይ ትኩረት አድርገው ለውጭና ለሀገር ውስጥ መገናኛ ብዙሀን ማብራሪያዎችን ሰጥተዋል አቤል አበበ ዝርዝሩ ይነግረናል ሲሰናዳ ለሁለተኛ ጊዜ ነው በተባለውና በትግራይ ክልል ወቅታዊ ጉዳዮች ላይ አተኩሮ በተሰጠው በዚህ ጋዜጣዊ መግለጫ ላይ ቀድሞ ማብራሪያ የተሰጠበት የትግራይ ክልል የጤና ጉዳይ ሲሆን በዚሁ ጊዜ በአሁኑ ወቅት 55 በመቶ የክልሉ ሆስፒታሎች ና 52 በመቶ የጤና ጣቢያዎች ዳግም ወደ ስራ መግባታቸው ተነግሯል የጤና ሚኒስትሯ ዶክተር ሊያ ታደሰ እንዳሉት ከሆነ 95 በመቶ የሚሆኑት የጤና ባለሙያዎችም በክልሉ ወደ ስራ የተመለሱ ሲሆን ያልታደሱ ጤና ጣቢያዎችን ስራ ለመተካትም 65 ተንቀሳቃሽ የህክምና ማዕከላት መመስረታቸውን ና 40 ሆስፒታሎች እንዲሁም 48 የጤና ጣቢያዎችም በተመድበላቸው ፈንድ እየታደሱ መሆኑን አሳውቀዋል ከዚህ ባሻገር ከ310 3 ሚሊዮን ብር በላይ የሚ የሚወጡ መድኃኒትና የህክምና ቁሳቁሶች ወደ ክልሉ መድረሳቸው በተነገረበት መግለጫ ላይ ሚኒስቴር መስሪያ ቤቱና ከስሩ ያሉ ተቋማት ለመሰል ጉዳዮች ከ50 ሚሊዮን ብር በላይ ወጪ ማድረጋቸው ተነግሯል በዚህም መሰረት ባለፉት ሁለት ወራት ብቻ ከ5 ዓመት በታች ለሆኑ 7500 ህጻናት የህክምና አገልግሎት ሲሰጣቸው ከእነዚህ ውስጥ 2700 የሚሆኑት በከፍተኛ የምግብ እጥረት በመጠቃታቸው የተሻለ ድጋፍ እንዲያገኙ ተደርጓል መባሉን ያደመጥ ነው በድምሩ በክልሉ 490 ሺህ ህጻናትና ሴቶች የህክምና አገልግሎት ተሰጥቷቸዋል የተባለ ሲሆን በጦርነቱ የወደሙ አምቡላንሶችን ለመተካት በተሰራው ስራም አሁን ላይ 58 አምቡላንሶች ስራ ላይ እንዳሉ እንዲሁም ተጨማሪ 63 ደግሞ በጥገና ላይ እንደሆኑ ተጠቁሟል የአሜሪካው የልማት ተራዶ ድርጅት ዩስኤድም 15 መኪናዎችን ለግሷል ተብሏል በተጨማሪም 128000 የኮሮና ቫይረስ ክትባት ወደ ክልሉ ተልኳል የተባለ ሲሆን ከዚህ ውስጥ 87000 ጥቅም ላይ ሲውል ከተጠቃሚዎቹ ማከል ቶ ያክሉ የአገር ውስጥ ተፈናቃዮች መሆናቸው ተነግሯል። በሄራዊ ያደጋ ስጋት ስራ አመራር ኮሚሽን በበኩሉ የሰባይ ድጋፍን ከአምስት የውጭ ሀገር የእርዳታ ድርጅቶች ጋር በመሆን እየተገበረ መሆኑ የተጠቀሰ ሲሆን በመጀመሪያው ዙር በመቶ ድጋፍ አበርክቶ የነበረው የኢትዮጵያ መንግስት አሁን ላይ የድጋፍ ድርሻው ዝቅ እንዲል መሆኑን ጠቅሷል። ይህም የሆነው የእርዳታ ድርጅቶች በክልሉ ድጋፍ ከሚሹ ዜጎች ውስጥ አንድ ነጥብ 3 በመቶ ለሚሆኑት በመድረሳቸው ነው የተባለ ሲሆን በክልሉ ከሚገኙ ዘጠና 93 ወረዳዎች ውስጥ መንግስት ድጋፍ ያደረገው ለ አስራ አራቱ ብቻ መሆኑና ቀሪዎቹ በሙሉ በአምስቱ የእርዳታ ድርጅቶች መሸፈናቸው ታውቋል አሁን ላይ በእነዚህ ደጋፊ አካላት መረጃ መሰረት በክልሉ ሁለት ሚሊዮን ህዝብ ድጋፍ የሚሻ ሲሆን ከዚህ ውስጥ ግን 1 ሚሊዮን 10 የሴፍትን የተጠቃሚ 14 ሺ ደግሞ የኤርትራ ስደተኞች ናቸው ተብሏል ኮሚሽነሩ አቶ ምትኩ አያይዘውም በተለያዩ ዓለም አቀፍ ተቋማት ትግራይ የረሃብ አደጋ አፋፍ ላይ ናት ተብሎ ለሚወጣው ዘገባ በሰጡት ምላሽ ትግራይ ውስጥ ያለው ሁኔታ ረሃብ የሚለውን መስፈርት እንደማያሟላ ጠቅሰው እስካሁን ባለው ሁኔታም ከሚፈለገው ምግብ ነክ ያልሆነ ድጋፍ ውስጥ የተሟላው 33 በመቶ ብቻ ነው መባሉን አድምጠናል እንዲሁም ከአምስት ዓመት በታች ለሆኑ ሕፃናት እንዲሁም ለእናቶች በሚያስፈልጉ አልሚ ምግቦች በኩልም ተጨማሪ ድጋፍ እንደሚያስፈልግ ተጠቁሟል